ወይኔ እኔ ፍቅር ልትሞትብኝ ነው ድርጅቱን በኔ ስም ላደርገው መኪኖቹ አቤት ጊዜ ቂጣ ነው ይገለበጣል ማለት ነገር እኮ እውነት በጣም በጣም ይገለበጣል እንደውም አይደን የለም አንተም ዳንኩኝ እኔ እድናለሁ ብዬም አላሰብኩ ግን እኔ ፍቅር ያኔ ታመምክ ጊዜ ንብረቶችን እኔ ልውረስ ወይ ስል ስትለኝ ነበረው ምን ለማለት ፈልገህ አይ እኔ ፍቅር መያዝ እኮ መጥፎ እኮ ነው እቺ ጣቴ እንዲያለል ብለኝ እኮ ነው እኔ የምልሽ ይባል ትላንትና ከድሮ ፍቅረኛሽ ጋር አየሁሽ ልበል አዎ በእናትህ ሰሞኑን በጣም ያስቸገረኝ ነው አንዴ ላገኝሽ አንዴ ቴክስት እየላከ አንዴ እየደወለ ምናምን በቃ በጣም አስቸግሮኛል ብታይ ማለት ነው መቆሚያ መቀመጫ በቃ መቆሚያ መቀመጫ ነው የነሳኝ ኧረ መቀመጫ እንኳን የነሳሽ ፈጣሪሽ ነው የኔ ፍቅር ምንድን ነው ነገር አለ ያልሽ ሁለት ዜና አለኝ አንደኛው አስደሳችሁ አንደኛው ተዘይ ምንድን ነው አስደሳችሁ ንገሪኝ በእናትሽ ያው ከየትኛው ጀምር አስደሳችሁ ነው አርግዣለሁ እስታት ከልጂ አቺ አቺ ትለያለሽ እኮ እሺ አሁን ምንም ይሁን ያኛው አሳዛኝ ዜና ነው ነገር በጣም ያሳዝናል አረ ወርቀም ባላ ላስገፈኔ ውዲ ምንድን ነው ካንተ አይደለም ከደመቀ ነው ያረጋሰው እናኒ ይገርምሻል ፍቅር በጣም ጎርቶኛል በጣም በፍቅር መከራ ይቻል የመጀመሪያ ሚስቴ በምን ነበር ሞት ይቻልከ የመጀመሪያ ሚስቴ እሷማ እኔ ምልሽ እኔ ፍቅር ወይ ዛሬ ለምን አልጋ ይዤ አብረን አናድርም አልጋም ትይዝበትን ብር ስጠኝና በየቤታችን ድር እንዴ አንቺ ሰው ሰላም ነው አለን አለን ዛሬ ደሞ ቀኑ ሙሉ ተመረው አላየሁም ፈተና እንዴ ነበር አረ በጣም ቀላል ነበር እንዳለ ተሰራ እኔ ምን ልግን ሂስትሪ እነት አሰጥ ጥያቄው ምንድነው ያልከው ያው እንዳለ ሐሰት ነው ወይኔ ጉዴ ምን ነው ምን ሆንክ አረ እኔ እንዳለ እነት ብዬ ነው ሰርቼ ሰጠሁት ምን ነው በሰላም ባለፈው ራሱ ሂስትሪ አስተማሪያችን 80 አመቴ ነው ሲል ትልቅ ሰው ነው አያሽም ብዬ እንዳለ እነት ብዬ ሞልቼ ሰጠሁት ቲ ተበለው በእናት ለሽል ተገቢ ነው አይደል? ወይኔ በሱ ፍቃድ እሱ ከፈቀደ በሱ ፍቃድ ማለት ድሮ ኤክስሽ በሱ ፍቃድ ከፈቀደን ያልኩ በሱ ፍቃድ አልፈቀደም ነው ስንገሽ አንቺ ዝም አራኔ ፈጣሪ ከፈቀደን ያልኩሽ እንዴ ሰላለም ሽል ነው ስማ እና እንደ ነገርኩሽ ነው እኔ በቃ አላ የኔ ምለው ሰው ነው ፈልግ ይባኝኝ ፍቅር ስቴንሽን ጫፍኝ አይንሽን ጫፍኝ እዚህ አውላላ ሜዳ ላይ ላግባሽ ነው የሚጠይቀኝ ነው ኦ ማይ ጋድ ምን ያላምነው አሁን ግለጭ ምነው አዘቀዘቅሽ የካን ቀለበቱ የምን መንገድ የምን ቀለበቱ እና ነበር ያንሽ ጨፍኝ ያልኩ ኧረ እኔ ቀበቶ የላጠብቅ ነው እናት እኔ ቀበቶ የሴት እያየኝ አጥብቅ ያላቅ ቀበቶ የላጠብቅ ነው እንዴ በቃ ሰው አይናችሁ ጨፍኑ ሲላችሁ ቀለበ ነው ይመስላችሁ እናንተ እኔ እኮ መማሬ እራሱ አንዳንዴ ያንገበግበኛል የዘንድሮ ተማሪ ተማሪ ነው ምንም ነገር ነው የማያውቁት ምንም ማለት ነው ምንም በስመ አብ ጌታዬ ሆይ ወይ በስመ አብ እኔ ከእነሱ ጋር መመረቄ እራሱ በጣም ነው የሚያናድደኝ ትናንትና ጂሲ ማለት ምን ማለት ነው ተባሉ አንድ የሚመልስ ሰው ይጥፋ ይህን የሚመልስ ሰው የለም አይገርምሽም እውነት እንደደቦች ናቸው ማለት ነው አንቺ ታውቂያለሽ እንዴ ምንም ቢሆን እኮ አንቺ ምን ማኔጅመንት እኮ ተመረጥሽ ሌላ ማለት ነው እሺ ምን ማለት ነው እንጂ ሲ ማለት እ ጋላ ኮንዶ ምን ማለት ነው ምን ነው አንቺ ሱቅ መጣቀምሽ ስማው ነው አንቺ ራስ ከነሱ ጋር መመረጥሽ ኧረ እነሱ ይሻላሉ ወይ ጉድ get down now ምን ነው ታታ አንድም ሰው ማለት ነው አንዴ ግን እናንተ እኔ ከዛሬ በጣም ደስ ብለኛል አሳይመንት የማስገባው በቀን ነው አሳይመንት ስትሆን እንዴ ጭራሽ ዛሬ ክላስ አለ እንዴ ተማሪዎች አለ እንዴ እኔ እኮ ትምህርት ቤቱ የተሸጠ መስሎኝ እኮ ነው ዳይሬክተሩ አርግዟል እኮ
ኧረ በስመ አብ እኔ እውነት ማለት ነው ካውቀኳት ቀን ጀምሮ ኮስተራ ዲ ኢቫን በቃ እንደዚህ እንዳለች እንደዚህ ኮስተራ ነው በቃ እንደዚህ እንዳለች ታካውስቲ እ እሺ ምን ልቀበል ሁሌ ኮስተር ይያልሽ ልክ እንደወታደር ሁሌ ኮስተር ይያልሽ ልክ እንደወታደር ድጋሚው መጠየቅ ፈርቼ ስንቴ ጾሜ ልደር ወይኔ ፈጣን አንተ አፕሮፋይል ዛሬም ጾም ይላል ዛሬ የዛሬ ጾምማ የሁለት ጾም ነው እንደገና ዛሬም እንደገና ነግሬሽ እንደ ነገር ተነጋግረን ያላመንሽበትን ነገር ኢቫን እንቢ ማለት ልመጅ ያላልኩሽ እኔ ኩሽም ይያዘኝ እኮ ምን አምሽ ብዙ ሰው ሸም ይያዘው አንድ የማይፈልገው ነገር ውስጥ የሚገባው በቃ እንቢ ማለት መልመድ አለብሽ እንዴ በቃ ይሉንታ ምናምን ሸም አጥቃሽ እንዴ እንቢ በይ በቃ ይሁን ነገር ስትበይ እንቢ በይ ካላመንሽበት እሺ ከዚህ በኋላ እኔ በቃ ተማመን ከዚህ በኋላ አይደለም እሺ ባለፈው እንደዚህ ብለሽ እሺ በቃ ከዚህ በኋላ አይደለም እሺ ዛሬ ግን አብረን እናድር ዛሬ አብረን እንቢ በፍጹም ይሆን ለምን ራስ አርነ ያላመንሽበትን እንቢ አልከኝ እንቢ በፍጹም ይሆን ነገር አለም እቺ ወይኔ ጂም በጂ በላ ምን አለ ባለፈው እንደዚህ በሰማሽ አባዬ የሆነ ነገር ነገር ፈልጌ ነበር ችግር የለውም የኔ ልጅ ምንድነው ንገረኝ የሆነ ጥፋት አጥፍቻለሁ ግን እንዳትቆጣኝ እኮ ምንድነው ንገረኝ ትላንትና ካጠገባችን ካለው ጎረቤት ገመድ ሰርቀያል ለዚህ ነው እንዴ ታዲያ ምን ችግር አለው ገመድ እኮ መሬት ላይ ወርቆ ልታገኝ ትችላለህ አረ እሱ አይደለም እና ምንድነው ታዲያ የገመዱ ጫፍ ላይ ትንሽ በሬ ነገር አለችበት አንተ ባለጌ አዋረድከኝ አይደለ የታለዱሎ እኔ ምንሽ ትልጃቴንም እንዴ እኔ ምንሽ አትሄጂም እንዴ ስራ ነው ዛሬ እኮ ስራ የለም እንዴ ዛሬ እኮ መስከረም 7 ሰኞ አይደል እንዴ? ካላንደር እኮ አልዘጋም። እና የቀበሌ ሰራተኛ መሆኔን አታውቅም እንዴ? እንዴና የቀበሌ ሰራተኛ ስትሆኑ ዝም ብላችሁ እንዴ የምትዘጉት? እኛ የቀበሌ ሰራተኞች ልዩ የሚያደርገን ምን እንደሆነ ታውቃለህ? በፈለግነው ሰዓት ነው የምንዘጋው። ካላንደር አንጠብቅም። ኧረ እባካችሁ እና ቦታ የላችሁም? ክፍት ቦታ? ወይ ይቅርታ፣ የለንም፣ ለዘመድ ሰክነዋል። ወይኔ ጉዴ! እኔ እኮ ስኳሩ ድሮም ጫውጫው ሲለኝ በቃ አንቺ ስሚ፣ እዚሁ ሻይ ቡና እያልሽ እሺ፣ ካለበት ደርሽ ልብ አናፈር ምን አልፈር ሻይ ቡና እያልሽ ጠብቅ እንጂ አቋይ እሺ ነው ይሄ ሻይ ቡና ዲያስፖራ ነው ምናምን እያልሽ ስትጀናጅኝ የነበረው ሰውዬው ምን ነው ላሽ ተባባላል? አዝብጠኝ ነው አንተ የምትለኝ? እሱማ ኧረ ዝም ብሎ ፋራ ነገር ነው። እባክህ ምን? እሺ ምን ሆናችሁ? እያወራን ማለት ነው። መቼ ዕለት ነው? ሶስት አመት ሙሉ ማለት ነው። ፕሮፋይሉ ማለት ነው። ጋቢ ነገ ጭ ብሎ የተነሳ ፎቶ ነው። መኪና ውስጥ ማለት ነው። ከዛም በኋላ ማለት ነው ዝም ብዬ ለጭ ብዬ ምናምን ሁሉ ጊዜ ደህና ነሽ እንዴት ነሽ እንዴት ነው ምናምን ሲሆንብኝ ጊዜ ኧረ ብሮ አንዳንድ ጊዜም ጎማ ለመቀየር ወረድ በል እንጂ ሁሉ ጊዜ ቀቢ ነው ምናምን አልኩኝ። አሁን እለዋለሁ አንቺ ፋራ ፎቶ እኮ ነው አይደል? ምን ያስደው አንቺ ጎ ሚስተር ልጅ ምን አገበል ነው ዝግሽ አትጀነ አንተ መኪና ቢኖር እንደዚህ ነው ይሄን የምትለው ስለሌለ ማረኝ። ስማ ጓደኞቼ የነገሩኝ ነገር አለ ማለት ከዚህ በኋላ አጠገብ ይነርስ አይኔን አታየውም። እሺ አረባክ ዘለ አረባክሽ ባልጨክነው እንጂ ፊቱን ባንቺ ጉዳይ ቤቴን ባልጎበኘ ዋሳ ስቆ ገዳ
ودو ملايتم بمرم لك مساو كنجدي ولتا نطبقين كسل اشي ازي دمو من سرالش بيسات كلاسي لمدي አስተማሪው ቀርሪ አንቺ ድንገይ ድንገይሽ ትላንት አንዴ ወላሽ ተጠርቼ እልኩት ደሞ ምን ባምጣጣለሽ አረ ምን አኔ ፊዚክስ አስተማሪችን ተነሳና ፕሬዘንቴሽን አቀርብ ያለኝ ከዛ በትሪ ነው መሳህ ነው ማቀርበው እሱ ነው ሁሉም ተማሪ ስቆብኝ አባረረኝ እንዴ እናቺ ይገባች አፈር ግን አንቺ አንቺ ምንም እዚያ ከኔ ከዚህ በኋላ ሳልልም በቃ ነገ ስፖርት ትምህርት ቤት አይደለም ዘምበይ ዘምበይ አዳምቲ ስሚ አሁን ማለት ነው እሱ በኦንላይን ኮርስ ትጀምሪያለሽ የሶስት ወር ኮርስ ነው ኢላይት አካዳሚ ነው ዲጂታል ማርኬቲንግ ያለ ግራፊክ ዲዛይነር አለ ኢንተሪየር ዲዛይነር አለ የሌለ የለም ሶስት ወር ነው ኮርሱ በኦንላይን ትማሪያለሽ ግን ትምህርት ቤት አልሄድም በቃ ለምን መዝገብም ቢሆን የት ነው የሚዘገቡት በኦንላይን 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 ማለት ትምህርት ቤት አልሄድም በቤት ሆነሽ ነው የምትማሪው ከመሸርም ከመሸርም ሽግጥ አዲስ ያደስ አንቺ ቡጀሊያ ወዴት ነው አስተምሮ ቤት አዎ አንቺ እና አስተምሮ ደሞ ድሮ አራተኛ ክፍል አይደል እንዴ ሰርተፍኬት እሺ ደርስ መርዶ ነው በለሸሪ በለሸሮ ተሻመለጥሽ ይሄን ማሪያን ከምታወራ በተመርጦ ነው ያወደን ያው አስተምሮ ቤት ገብቻለሁ ኢላይት አካዳሚ ያወደን ሜክሲኮ አይመን ህንጻ 7ኛ ፎቅ ኢንተርየር ዲዛይን ግራፊክስ ዲዛይን ዲጂታል ማርኬቲንግ ብዙ ነገር አዎ የእድሜ ለተየ ለላወጥ ነው አንተ በሩን ተበቃለህ እንግዲህ ይሄ ነው ለማንኛውም አንቺማ ሲጀመር ትምህርት ቤት አይደለሽ እዚያዎቹ ቤቱ ባለቤት ደመቀጋነሽ ቻለም ከንቱናት ምንም ይወጣ አልጋባል ታይደለችም ይፉ አው ባለፈው ወር እንዴ ሱሉማ ማዩ ቤታቸው ሂጂ እንኳን አልጋባልጋ ሊሆኑ ብጣቂ ፍራሽ ላይ ነው የሚያድሩት ስለምንም ታወሪ ስለነ ህይወት ቤት አረ እኔ ስለ ህይወት ስለ ኑሮ ነው ማውራው ይፋ በዛ ላይ ደግሞ ነግርሻለሁ ቤታቸው ዝርክርክ ያለ ምን አይነት ቤት ውስጥ እንደሚኖሩ ነው ያላቀም ምን እና ጓደኛሽን ከመታመት ኢንተርየር ዲዛይን ተመራ ቤቷን ፋንድ ታደርግ ብለ የተለያዩ ዲዛይኖች እንድትማራት ነግራታ ምንድነው እሱ ደግሞ የት ነው ለዚ ሜክሲኮ አይመን ህንጻ ላይ ነው ኢንላይት አካዳሚ ገብታ ብትማር ለቤቷ ለምኗ ለቢሮዋ እንዳለ ለሁሉ ነገሯ ነው የምታርፈው ነበር እዚያን ስመትሽ ከመታመት እንደሱ ነው እንዴ አረ እናንተ ቢዝርክ ከራር እንዴ አንቺ አትማሪ አይ ማታ መስገብ ያለው አንቺ አመይተኛ አንቺ ምን አባሰች ኮስማና እኔ ምልሽ ወይ ከመጀመሪያ ፍቅረኛሽ ጋር በምን እንደ ተለያያችሁ አረ ተው እሱን ነገር አሁን እንደው ሶስት ባልና አራት ልጆች አሉኝ ማለት የሚያለያይ ሀሳብ ሆኖ አራላይ እኮ ያስገድላል እንኪ አመሰግናለሁ እንኪ ምን ያየሽ ነው እንኪ ስራው ተሳካ እንኪ እንኪ አሁንስ በዛሽ እጭ እሺ አሁን ስለኔና አንቺ ግንኙነት ምንድነው የምታስቢው እንኪ እንደዛ ነው የምታስቢው እንኪ አጠገቤ እንዳደርሽ እኔ እንኪ ገጥ አጣውን ከማገባ ማለት ቁሜ ብቀር ነው የሚሻለኝ ታይ ባለፈውም እንደዚህ ብለሽ የደረሰብሽን ታስታውሻለሽ አይደለ አታስታውሽ እንኩ በጣም ነው ማፈቅርሽ እሺ እኔና እኔ በጣም ነው ማፈቅርሽ ይባል አላዋቂ ሳሚ ንፍጥ ይለቀልቃል ምን እውነት ነው ከንፍጣም ወንድም ከጣጣው በስንት ጣሙ በቃ በስንት ጣሙ አረ ሁለቱም ያላቸው ከምን ምርጠው ይቅርታ ወንድሜ ዱ አይ ኖ ዩ ሳምዌር ሬዲዮ መታዳምጪ ከሆነ ልታቂ ትችያለሽ ኦ ዋው ፌመስ ነገር ነው እንደዛ ነገር አው በጣም ደስ የሚል ነገር ነው በጣም ነው እሺ ማመሰግነው የሆነ እንድታስተዋውቅልኝ ፈልገው ነገር ነበር እሱን እንኳን ላደርግልሽ አልችልም በጣም ይቅርታ ለምን ምን ችግር አለው ሬዲዮ ላይ አጋጥሞሽ አቃል እንደዚህ ኤፍኤም ሲቆራረጥሽ የሚለው ድምጽ አዎ እኔ እሱን ነው የምሰራው
እኔ ምንሽ ይሁን ይሁንሽ ነው ምን አይዮን ዘፈል ዘፈልሽ ያሰብኩ ነው ግን እሺ ጥሩ አይደለም ዘፈል ከፈትረቴ ግልሽ ያንቺ እንደተባለ ገላይ ከሌላ አላመዳለና ከቋርፎ ለማደር የማይመቾናል ተፈጥሮ ለማፍቀራ ለማን ነው ግን የዘፈንኩ የዘፈን ማለት ለማን ነው ለማን ድሮም ፍቅር አይገባሽም አረ ሶስት ኮንዶ ይምኝ ማለት ነው የሚገርም ቦታ ነው እሺ መጣ በቃ ፍቅር እዚህ ጋር ዞር ዞር እያልሽ ጠብቂኝ አሁንም መጣ አሁን መጣ እዚህ ዞር ዞር እያልሽ ጠብቂኝ አደራ አደራ እሺ የትም እንዳትሄጂ ዞር ዞር እያልሽ ጠብቂኝ መጣ ዞር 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 ዞ
ባፈሽ ዞር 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 ያለው ወደዛ ዞር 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 ያለው ወይኔ ጉዴ